ተመልካቾች አችን የትግራይ ክልል መንግስት ምክር ቤት 2012 6ኛው የክልል ምርጫ እንዲካሄድ መወሰኑ ታወቀል። እንዲሁም እነዚህ ተፈካካሪ ፓርቲዎች የነን ምርጫ መወሰኑ በህግና እንዲሁም ህገ መንግስታዊ ማዕቀፉን ምን ይመስላል ጠይቀናቸዋል። ይሄንን ብለውናል። አንዳንዶች እንደሚናገሩት በፖለቲካነት ወይም በህግነት ታይቶ ተራ የህግ ሰነድ ተደርጎ የሚወሰድ አይደለም። ይሄ በደም የተጻፈ ህገ መንግስት ነው። በደም የተጻፈ ህገ መንግስት ደግሞ በእርሳስ ለሚሰረዝና የሚደለዝ አይነት አይደለም። ስለዚህኛም እንደ አዲስ ትውልድ እንደመሆናችን መጠን የአባቶቻችን ጀግንነት የማውረስ ችግራቸውን ደግሞ የማስተካከል ግዴታ አለብን። በብልጽግና ምን በሌላ አካል ስር የወደቀ ምርጫ ቦርድ ይሄንን የማስፈጸም ግዴታው ካልተወጣ ክልሎች ያው ይሄንን በሱ ፍቃድ ላይ የተመሰረተ ስለሆነ መብታቸው ህገ መንግስታዊ ስለሆነ የራሳቸውን እድል በራስ የመወሰን የመጨረሻ ጥግ መብት የሆነውን ትንሹን ምርጫን የማካሄድ የራሳቸው ኮሚሽን አቋቁሞ ማስኬድ ሙሉ በሙሉ ህገ መንግስታዊ ነው። ዲፋክቶ ስቴት ሆና ለረጅም ጊዜ ቆይታለች። እንደውም እንደኛ እምነት ደግሞ የምንለው ሀገር ነበረች ነው ትግራይ ለረጅም ጊዜ ከአክሱም ተጋሩ ሲፈልጉ አክሱም ብለው ይጠሯታል፣ ሲፈልጉ ሌላ ስም ይሰጧታል። እስከ ዮሐንስ ጊዜ ድረስ ነበር ዮሐንስ ጽዮን ብሎ የሚጠራት ትግራይ ነበረች። ዮሐንስ አራተኛ ንጉሰ ጽዮን ወንጉሰ ነገሰ ኢትዮጵያ ጽዮን ብሎ የሚጠራት አገር ሙሉ ለዓላዊነት ያላት በፖለቲካና በወታደራዊ አቅም ከአክሱማውያን ያልተናነሰ ጉልበትና ለዓላዊነት ያለው አገር ነበር ትግራይ የሚባል አገር። ይህ ለዓላዊ ስልጣን በመስዋዕትነት የተረጋገጠ ነው። ማንንም ይሰጥ አይደለም። ይሄ መነሻ አሁን ባለው ሁኔታ እንኳን መረዳት እንችላለን። አሁን ለትግራይ ለዓላዊነት የሰጣት ማንንም የለም። ማንንም እንዲሰጠን አይንጠብቅም ባይዘውን። ስለዚህ የትግራይ ለዓላዊነት የተረጋገጠው በትግራይ ጀግኖች ስለሆነ የነሱ አደራ ደግሞ የመጠበቅና የማክበር ግዴታ ስላለብን ምርጫው የግድ መደረግ አለበት ማለት ነው። ምርጫ የማካሄድና በራስ ፈቃድ የማካሄድና ያለማካሄድ ጉዳይ ከትልቁ የራስ እድል በራስ የመወሰን መብት አንጻር ሲታይ በጣም ትንሹ ነገር ነው። ለኛ አከራካሪ መሆን ራሱ ገርሞ ነው። ከአልዋሃ እስከ ቀይ ባህር የሚባለው ግዛት ማንንም የማይነካው ግዛት አድርጎ አገሩ አድርጎ ሲመራ የነበረ ሰው ነው ራስ ወልደ ስላሴ። ከራስ ወልደ ስላሴ ህልፈት በኋላም ስባጋድስ የራስ ወልደ ስላሴን ሌጋሲ ነበር ያስቀጠለው፣ የአባቶቹን ሌጋሲ ነው ያስቀጠለው። ትግራይ ኢንዲፐንደንት ነበረች ነው ኢንዲፐንደንት ኢን ሰንስ በወቅቱ ሀገር ማለት ምንድነው ያለው ዴፊኒሽን ሌላ ጉዳይ ሆኖ፣ ነገር ግን ትግራይ የምትተዳደረው በራስዋ ነገስታት ነው። በትግራይ ፖለቲካ ውስጥ ማንንም ጣልቃ ገብቶ አይረብሽም። አውላክ